ሰላም ጤና ይስጥልን ውድ ኢትዮጵያ ቤተሰቦች እነሆ ከታማኝና ውስጥ አዋቂ መረጃ ምንጮች የደረሱንን ወቅታዊና ሀገራዊ እንዲሁም አለም አቀፋዊ መረጃዎችን ይዘን ቀርበናል ወቅታዊ መረጃዎቻችንን ለመከታተል ያመቻቹ ዘንድ ዋና ዋናዎቹን አስቀድመን ጠቁማችሁ ኤርትራውያን ኢትዮጵያ ስጋት ደቅናብናለች አሉ ከሰሞኑ የቀይ ባህር ጉዳይ በኢትዮጵያ ቀዳሚ መነጋገሪያ ጉዳይ ሆኗል ዝርዝር መረጃዎችን ይዘናል የኢቢሲ ጋዜጠኛ መቅደስ ጠላሁን አመት ያልሞላውን ልጇ አንትታ አሜሪካን መቅረቷ ተነገረ በአማራ ክልል እየተሰሙ ያሉ የግጭት ድምጾች ከግንባር የደረሱን መረጃዎች አሉ በሰአቱ ያዳምጡታል በትግራይ የመፈንቅለ መንግስት ጋት አንዣቧል ተባለ ኤርትራውያን ኢትዮጵያ ስጋት ደቅናብናለች አሉ ከሰሞኑ የቀይ ባህር ጉዳይ በኢትዮጵያ ቀዳሚ መነጋገሪያ ሁኗል። የኢትዮጵያ መገናኛ ብዙሀን የቀይ ባህር ጉዳይ ይመለከተናል የባህር በርም ያስፈልገናል የራሳችን ወደብ ሊኖረን ይገባል የሚሉ ተከታታይ ዘገባዎች እያቀረቡ ነው ከሰዓታት በፊት አፍሪካ ኒውስ ይዞት የወጣው ዘገባም ኢትዮጵያውያን በቀይ ባህር ላይ የያዙት አቋም በጎረቤት ሀገር ላይ በተለይ በኤርትራ ላይ ድንጋጤና ስጋት እንደፈጠረ አመልክቷል አፍሪካ ኒውስ በኤርትራ የሚገኙ ምንጮቹን ጠቅሶ እንደዘገበው በትላንትና ለት የሰራዊት ቀንን በማስመልከት መስቀል አደባባይ የታየው ወታደራዊ ትርኢት ኤርትራውያንን እንዳስደነገጠና በኢትዮጵያ ልትወረን ነው የሚል ስጋት ውስጥ እንደ ከተተ ተዘግቧል። ዘገባው የኢትዮጵያን ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ ኢትዮጵያ ጥቅሟን በጦርነት አታረጋግጥም የሚል ማረጋገጫ ቢሰጡም ኤርትራውያን ነገሩ እንዳላሳመናቸው ገልጸዋል የአፍሪካ ኒውስ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ሌላ ሀገርን የመውረር ሀሳብ እንደሌላትና በጦርነት ጥቅሟን በፍጹም አታረጋግጥም ማለታቸውንም አስታውሰዋል ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ህልውና እንደ ሀገር ከቀይ ባህር ጋር የተቆራኘ ነው ሀገራችን ወደብ ትፈልጋለች ፍላጎታችንን የምናሳከው ግን ምዛናዊ በሆነ በወንድማማችነት በጋራ ተጠቃሚነት መንፈስ ነው ማለታቸውም ይታወሳል በአፍሪካ ሁለተኛዋ በህዝብ ብዛት ወደ 120 ሚሊዮን የሚጠጉ ነዋሪዎች ያሏት ኢትዮጵያ ከአለም ዋና ዋና የንግድ መስቀለኛ መንገዶች አንዱ የሆነውን የቀይ ባህርን በቀጥታ አትዋሰንም ምንም እንኳ ጠቅላይ ሚኒስትር አብይ በሌሎች ሀገራት ጉዳይ ጣልቃ የመግባት ፍላጎት እንደሌላቸውና የቀይ ባህር ጥያቄያቸውን በሰላማዊ መንገድ ማረጋገጥ እንደሚፈልጉ ቢናገሩም ኤርትራ ውስጥ ግን ከፍተኛ ውጥረት እየታየ ነው ጠቅላይ ሚኒስትር አብይ በየአመቱ የሚከበረውን የመከላከያ ሰራዊት ቀን ምክንያት በማድረግ በአዲስ አበባ ባደረጉት ንግግር ኢትዮጵያ የትኛውንም ሀገር ወራ እንደማታውቅና ወደፊትም እንደማታደርገው አረጋግጠዋል የኤርትራ መንግስት በጉዳዩ ላይ በግልጽ ያለው ነገር እንደሌለ ያመለከቱ የአፍሪካ ኒውስ ዘገባ በሀገር ውስጥ ና በውጭ የሚገኙ ኤርትራውያን ስጋት እንደገባቸው አመላክቷል ይህንም በማስመልከት በቅርቡ የባህር በር ጥያቄ መነሻ በማድረግ ኢትዮጵያ ወደ ወረራ እያመራች ነው የሚል ስጋት ፈጥሯል ነገር ግን ኢትዮጵያ ጥቅሟን የምታስከብረው በጦርነት እንዳልሆነ ላረጋግጥላቸው ወዳለሁ ሲሉ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ገልጸዋል የኢቢሲ ጋዜጠኛ መቅደስ ጥላውን አመት ያልሞላውን ልጇን ትታ አሜሪካ መቅረቷ ተነገረ የኢቢሲ ጋዜጠኛ መቅደስ ጥላውን ለስራ አሜሪካ በሄደችበት መጥፋቷ ተሰምቷል ጋዜጠኛዋ ፕሬዝዳንት ሳለ ወርቅ ዘውዴ የወርልድ ፉድ ፕራይዝ ውይይትን ለመካፈል ወደ አሜሪካ ባቀኑበት ወቅት ከተጓዙ ጋር አብራ የነበረችው መቅደስ ቺካጎ አየር ማረፊያ ከደረሰች በኋላ ግን ከባልደረቦቿ ተለይታ መጥፋቷ ተነግረዋል ጋዜጠኛዋ መቅደስ በአለትዳርና የሁለት ልጅናት ስትሆን ለስራ በሄደችበት ትቀራለች የሚል ግምት አልነበረንም ብሏል ስለ ጉዳዩ ያነጋገር ነው የስራ ባልደርቧ ጋዜጠኛዋ መቅደስ ጥላሁን ምንም አይነት የፖለቲካ ተቃርኖ ወይም ግጭት የላትም ያለው ባልደረበዋ አሜሪካ የመሄድና የመኖር ምኞትና ጉጉት ስላደረባት ብቻ እንደጠፋችም ተናግሯል በአማራ ክልል እየተሰሙ ስላሉ የግጭት ድምጾች በአማራ ክልል የሚንቀሳቀሱ ታጣቂዎች ጨርስ ይላል የሚሉ ይመስላሉ ታጣቂ ቡድኖቹ በትናንትና ሁለት ወደ መርሳ ከተማ ለመግባት ጥረት አድርገው እንደነበረ ከአካባቢው የደረሰንን መረጃ በትናንትናው የዜና ሰዓታችን ለእናንተ ያደረስን ሲሆን በዛሬ ሁለት ደግሞ በዚያው አካባቢ ካሉ የታጣቂ ቡድን አባላቶች አምልጠው የወጡ አባላት እጃቸውን ለመከላከያ ሰራዊት መስጣታቸው ተሰማ በአካባቢው ካሉ ምንጮቻችን እንደሰማ ነው ብዙ ፋኖች በቀጥታ ያለምንም ተኩስ ለመከላከያ እጃቸውን እየሰጡ መሳሪያዎቻቸውንም እያስረከቡ መሆኑን ነግረውናል ለጉዳዩ ቅርበት ያላቸውን ሰዎች አነጋግረን የነበረ ሲሆን እጃቸውን የሰጡ ታጣቂዎች ቡድኑ በማስገደድ እንድንታገል ያለ ፍላጎታችንና ያለ አቅማችን ከመከላከያ ጋር እያዋጉን ነው እንዲሁም ምንም ቀለብና መድኃኒት ባለመኖሩ ብዙ ጓዶቻችን እያያናቸው ሞተውብናል እኛ ቁጭ ብለን ሞታችንን ከምንጠብቅ በማለት እጃቸውን እንደሰጡ ነግረውናል ይህ በእንዲህ እንዳለ በጎንደር ስቴ መካነ ኢየሱስ አካባቢ ባሉ ታጣቂዎች ላይ በደረሰ ጥቃት አብዛኞቹ ታጣቂዎቹ መገደላቸውን መረጃ ደርሶናል በአካባቢው የሚኖሩ ንጹሀን ላይ ግፍና ዘርፊያ ሲፈጸም የነበረው የታጣቂ ቡድኑ አባላት በመከላከያ ሰራዊት በደረሰባቸው ጥቃት የተበታተኑ ሲሆን የሚበዙቱ ሙትና ቁስለኛ ሆነዋል በትግራይ የመፈንቅለ መንግስት ጋት አንዣቧል አልተባለም ከፕሪቶሪያ ስምምነት በኋላ በተረጋጋ ሁኔታ ውስጥ ይገኝ በነበረው የትግራይ ክልል ውስጥ የአለመረጋጋት አዝማሚያ ና የመፈንቅለ መንግስት ስጋቶች እየታዩ እንደሆነ የክልሉን ፖለቲካ ከቅርብ ሆነው የሚከታተሉ ምንጮች አመለክቱ የትግራይ ክልል ከአንድ ሚሊዮን የሚልቅ የክልል ወጣት ካለቀበት ደም አፋሳሽ ጦርነት ከወጣ አንድ አመት እንኳን በቅጡ አልሞለውም የጊዜያዊ አስተዳደሩም ከፌዴራል መንግስትና ረጂ ተቋማት ባገኘው ድጋፍ ክልሉን ለማረጋጋት ጥረት እያደረገ እንደሚገኝ መረጃዎች ያመላክታሉ ነገር ግን በፕሪቶሪያው ስምምነት በተለይም ትጥቅ መፍታት በሚለው ሀሳብ ደስተኛ ያልነበሩ የፌዴራል መንግስት ጊዜ አስተዳደር ሲያቋቁሙ ከስልጣን ተገፍተናል ጌታቸው ረዳ የአብ ተላላኪ ሆኗል የሚል አቋም የያዙ ነባር የህወሀት አመራሮች የጊዜያዊ አስተዳደሩን ስራ ለማደናቀፍ በርካታ ጥረቶችን አድርገዋል በዚህም ምክንያት በጊዜያዊ አስተዳደሩ ውስጥ ስልጣን ላይ ባሉትና ስልጣን ላይ ለመውጣት በሚሞክሩ መካከል ሽኩቻ ተፈጥሮ ቆይቷል በክልሉ ከታወጀው ክልላዊ የሀዘን ቀን በኋላ ግን ነገሮች እየተባባሱ እንደሄዱ ተመላክቷል በፌዴራል መንግስት ከፍተኛ ድጋፍ የሚደረግላቸውና በተደጋጋሚ ስብሰባ ላይ ጭምር የሾመኛ ብይ ነው ተጠርነት ለሱ ነው የሚገመግመኝም የፌዴራል መንግስት ብቻ ነው የሚል አቋም የያዙት አቶ ጌታቸው የጊዜዊ አስተዳደሩን ካቢኔ ላይ ከቀናት በፊት በነበረ ስብሰባ የትግራይ ጊዜያዊ አስተዳደር ጸጥታ ምክር ቤት በሚል 13 አባላት ያሉት አዲስ መዋቅር ማቋቋሙም ተሰምተዋል አዲስ የተቋቋመው የጸጥታ ምክር ቤት ደግሞ አስቸኳይ ስብሰባ በማድረግ በዞን ደረጃ የሚገኙ ከቀድሞ የህወሀት አመራሮች ጋር ግንኙነት አላቸው ያላቸውን አመራሮች እንዲነሱ የሚል ውሳኔ አስተላልፏል በክልሉ የሚገኙ ምንጮች የአዲሱ የጸጥታ ምክር ቤት ውሳኔ በጊዜያዊ አስተዳደሩ ውስጥ ያልተካተቱ ነባር የህወሀት አባላትን በተለይም ደግሞ የህወሀትን ጽፈት ቤት ኃላፊ የነበረውን አለም ገብረ ዋህድን እጅግ እጅግ እንዳስቆጡ ጠቁመዋል በአቶ ጌታቸው አመራር ከዶክተር አብይ ጋር በፈጠረው መቀራረብ ደስተኛ እንዳሉን የሚነገርላቸው ሊቀመንበሩ ደብረ ጽዮን እና አለም ገብረ ዋህድን ጨምሮ የቀድሞ የህወሀት ስራ አስፈጻሚ አባላት የትግራይ ጊዜያዊ አስተዳደር የጸጥታ ምክር ቤት ውሳኔን በመቃወም ከጊዜያዊ አስተዳደሩ እውቅና ውጪ የዞን አመራሮችንና የወረዳ አስተዳዳሪዎችን ለአስቸኳይ ስብሰባ መቀለ እንዲገኙ ትእዛዝ ማስተላለፋቸውም ታውቋል